ስፖርት ለጤንነት ስፖርት ለድል ስፖርት ለአሸናፊነት መንፈስ ከምንም በላይ ስፖርት ለወዳጅነት እየተባለ ሲነገር በብዙ ሰምተናል ለምሳሌ ታዋቂው ድምጻዊ ተስፋዬ ገብሬ ስለ ስፖርት ሲያቀነቅን ይህንኑ ሀሳብ በእጅጉ ሲያጎላ ነበረ በጉል ቦታ ከመዋል መጥፎ ነገር ከማድረግ በስፖርት ውስጥ በመሆን ጤንነትን መጠበቅ አገርን ማስጠራት ድል ማስገኘት የመሳሰሉትን ሲያነሳ እንመለከታለን ስፖርት ከድልነቱስፖርት ከአሸናፊነት መንፈስ በላይ የራሱ የሆነ የወዳጅነት የአንድነት የመተሳሰሪያ ቦታ ወይም መድረክ ተደርጎ ነው የሚታሰበው በሀገራችን የስፖርት ሜዳዎች በተለይም በእግር ኳሱ ሜዳ ከዚህ ከቅርብ ጊዜ ወዲህ እያየነው ነው የመጣ ነው ነገር ግን ጥያቄ ውስጥ የሚገባ ነው ከስነ ምግባር ከደጋፊዎችና ተጫዋቾች ከተጫዋቾችና የዳኞች ግንኙነት ጋር በተገናኘ አንዳንድ ጊዜ በሰው ልጅ ላይ ጉዳት እስከሚያደርስ ድረስ አለመግባባትና ግጭት ሲፈጠር አይተናል ንብረት ሲወድም ተከታትለናል ጨዋታዎች መካሄድ አቅቶ ሲቋረጡ አይተናል በአንድ ከተማ ወይም በአንድ ጨዋታ ሜዳ ያንን ውድድር ማካሄድ ሳይቻል ቀርቶ ወደ ሌላ ቦታ ውድድሮች ሲሄዱ አይተናል ክለቦች ተጫዋቾች ሲቀጡም እንደዚሁ ምንድን ነው ምክንያቱ በምን ምክንያት የወዳጅነት የፍቅር የአንድነት መድረክ የሆነ ስፖርት ወደዚህ ሊመጣ የቻለው በምን ምክንያት ነው የሚለው ላይ በጥሞና ሊታሰብበት ሊታይበት ይገባል ምክንያቱም ከዋንጫውም በላይ ከአሸናፊነቱም ነገር በላይ ስፖርት ያለው የአንድነት የወዳጅነትና የፍቅር የመተሳሰብ ስሜት ነው ገዢ ሀሳብ ሊሆን የሚገባው ብለን እናምናለን ስፖርት ለድል ይጠቅማል ስፖርት ለአሸናፊነት ነው ስፖርት ለጤንነት ነው ከምንም በላይ ግን ስፖርት ለወዳጅነት በሚለው ሀሳብ ላይ ትኩረት ብናደርግ ብለን እናስባለን በነገራችሁ ላይ በዛሬው የማንከማን ፕሮግራማችን ከስፖርት ጋር የተገናኘ ጉዳይ አንስተን በእጅጉ እናወራለን ስለ ስፖርት ጉዳይ በደንብ ከማውራታችን በፊት ለምን ፕሮግራማችንን በቶራ ባንድ እየታጀበ ለዛሬ ወጣቱና ተወዳጁ ድምፃዊ ዘሩባቤል ሞላ ስፖርት የተሰርኘውንና በጣም ለረዥም ጊዜ የምናቀውን የተወዳጁን ድምፃዊ የተስፋዬ ገብሬን ሙዚቃ በራሱ መንገድ እንዲጫወትልን ለምን አንጋብዘውን ብያለሁኝ ቶራ ባንድ ዛሬ በተጋባዥነት ነው በዚህ የማንከማን መሳይ ጋር ፕሮግራማችን ላይ የመጣው ስለዚህ ዘሩባቤል ሞላን ስፖርት በተሰኘው ዜማው እንዲያዝናና ንጋብዤ የዕለቱን ፕሮግራም በይፋ የምን ጀምር ይሆናል አብራችኑ ነው The shot. ማን ከመሳይ ጋር በኢቢስ ቴሌቪዥን እንደቀጠለ ይገኛል ዘሩ ዋቤል ሞላን የሙዚቃ ስራውን ስላቀረበልን ከልብ እናመሰግናለን እንዳልኳችሁ ወደ ኋላ ላይ የራሱን ወጥ ስራ የሚያቀርብልን ይሆናል አሁን ጊዜው እንግዳችንን ወደ መድረክ የምጋብዝበት ይሆናል ጎጃም ቦሬ አካባቢ ተወለደ በደብረ ማርቆስ የመጀመሪያ ደረጃ ትምህርቱን የሁለተኛ ደረጃ ትምህርቱን ደግሞ በአዲስ አበባ ከተማ ተከታተለ ሶስተኛው የአፍሪካ ዋንጫ ጊዜ ይመስለኛል የኢትዮጵያ ብሔራዊ ቡድን ዋንጫ ሲያነሳ ያን የነበሩት እንደ መንግስቱ ሉቺያኖ የመሳሰሉት ስማቸው ሲጠራ ይሰማ ነበርና በራዲዮ እንደነሱ ለሀገሪቱ ብሔራዊ ቡድን በኳስ ተጫዋችነት ለመሳተፍ ልም ሰነቀ ኳስ መጫወቱንም አጥብቆ ያዘ ወደኋላ ላይም በመብራት ኃይል ሲ ቡድን ታቅፎ እየተጫወተ እያለ በሌላ የህይወት ጥሪ ራስን የመቻል ፍላጎት ከቤተሰብ ጫና የመላቀቅ ውሳኔ ውስጥ ገባና ራሱን ለመቻል በደረሰበት ውሳኔ መሰረት መምህር ለመሆን ኮተቤ መምራ ሰልጠኛ ትምህርት ቤት ገብቶ ተማረ ተመረቀ አስተማሪ ሆነ በዚህም ስራው በወሎ በተለይም ሰቆጣና ደሴ ከዛ ባህር ዳር በስራ በቆየበት ጊዜ ሁሉ ከማስተማሩ ስራ ጎን ለጎን የኳስን ጉዳይ ችላ ሳይል ሲጫወት ቆይቷል እንዲሁም ለወሎ ምርጥ ለጎጃ ምርጥ ቡድኖችም ለመሰለፍ ችሏል ነገር ግን በክለብ ደረጃ በፕሮፌሽናል ደረጃ የመጫወትን ሁናቴ እድሜው እየሄደ ስለነበረ እንደማያሳካው ዘጌቶም ቢሆን ተረዳ እናም አንድ ውሳኔ ላይ ደረሰ በተጫዋችነት ወደ ብሔራዊ ቡድን ሜድ ካልቻልኩ በአሰልጣኝነት መሞከር አለብኝ አለ እናም በሀገር ውስጥና በውጭ የተለያዩ የአሰልጣኝነት ስልጠናዎችን ወስዶ በ978 ላይ የመጀመሪያውን የብሔራዊ ቡድን የአሰልጣኝነት መንበር በምክትል አሰልጣኝነት ተረከበ ከዛ በኋላ ባሉ በርካታ አመታት የኢትዮጵያ ብሔራዊ ቡድንን በተለያዩ ደረጃዎች በተለያዩ የኃላፊነት እርከኖች እያገለገለ የቆየ ነው በግልጽ ተናጋሪነቱ ይታወቃል የካፍ ኢንስትራክተር ነው የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባል ና የቴክኒክ ኮሚቴ ሰብሳቢ ነው ከምንም በላይ ሀገራችን ኢትዮጵያን ከ31 አመታት በኋላ ወደ አፍሪካ ዋንጫ ስትሻገር በአሰልጣኝነት ይዟት ሄደው አሰልጣኝ ሰውነት ቢሻው የዛሬ እንግዳችን ነው ባካቸው ወደ መድረክ ሸኙልን ፋንደ ማመጣ ሰውነት ገና በመምህርነት ጊዜህ የወሎ ምርጥ የጎጃ ምርጥ በሚባሉ ቡድኖች ውስጥ ትጫወት ነበር ለመሆኑ በዚህ ጊዜ መቼም የወሎ ምርጥ የጎጃ ምርጥ የሚበለው የውድድር መርሃ ግብር ቅርጽ ምን እንደሆነ ብዙ ሰው አያቅምና እንዴት አይነት የውድድር መርሃ ግብር ነበር እሱ ትልቅ ትልቅ ውድድር ነበር ይሄ ሻምፒዮና ነው ሁለተኛ ዋንጫ የሚያካሄዱ አገሮች ናቸው እነዚህ አንደኛ ዋንጫ የሚያካሄዱ አዲስ አበባ ሸዋ ማለት ነው ሸዋ ኤርትራ እና ሀረርጌ ናቸው እነዚህ አንደኛ አንደኛ ዋንጫ የኢትዮጵያ ዋንጫ ያካሄዳሉ ሌሎች ክፍል ሀገሮች ደግሞ የኢትዮጵያ ሁለተኛ ዋንጫ ነው የሚያካሄዱት እነሱ በየክልላቸው እና ሻምፒዮን የሆነው እዚህ መቶ ሁለተኛ የኢትዮጵያን ዋንጫ ውድድር ያካሄዳል አዲስ አበባ መቶ ማለት ነው ሻምፒዮን ሻምፒዮን የሆነው ከየክፍለ ሀገሩ ይመጣና ይወዳደር ና ፋይና ዋንጫ የወሰደው የኢትዮጵያ ዋንጫ ሁለተኛ አሸናፊ ተብሎ ይሰየማል እና ምድቡ ዚህ አይነት ነገር ነበር እና እኔ በዚህ ውድድር ውስጥ በወሎ ውስጥ ምያለው እንደገና ደግሞ ጎጃም ውስጥ እያለው ለወሎ ምርጥ ዋንጫዎችን በማግኘት ጎጃም ደግሞ ጎጃም ላይ በምንጫዋትበት ጊዜ በእርግጥ ዋንጫ አላገኘንም ሁልጊዜ ሁለተኛ ሁለተኛ ለፍጻሜ እየደረስን ተሸንፈን እንወጣለን እና ያን የሁለተኛ ዋንጫ ውድድሮችን በብዛት ተሳትፈናል ማለት ነው በጣም የሚገርም ነው ወደ አሰልጣኝነቱ ልመልስ እና ሰውነት የኢትዮጵያ ብሔራዊ ቡድን ከ31 ዓመታት በፊት ሳይሆን በአበሻ በእኛ አጣጠር በ1998 ነበር ለአፍሪካ ዋንጫ የሚያልፈው ስትል በአንድ ቃለ ምልስ ሰማሁና ያኔ ደግሞ አሰልጣኙ አንተ ነበርክ ከሊቢያ ከኮንጎ ና ከናሚቢያ ጋር ነበር የተደለደል ነው በማሸነፍ ጀመርክ ውድድርህን ግን ብዙ ጫጫታ ሲፈጠር ብዙ ያልተገቡ አይነት አስተያየቶች ሲመጡ ኃላፊነትን ለቀህ ወደ የመን ነበር ሄድከውና አንድ ጥያቄ ያነሳለሁ እዛ ጋር ወደ አፍሪካ ዋንጫ ቡድኑ እንደሚያልፍ እየተሰማህ ለምድ ነበር ያ ሀላፊነትን የለቀከው ጫናው ተጽዕኖ አለ ይሄ የእግር ኳስ ስልጠና ነፃነትን ይጠይቃል የእግር ኳስ የአንድ ሰው የበላይነት ነው በተለይ በአሰልጣኝ ዙሪያ ስትሄድ ማለት ነው ያ አሰልጣኝ መመካከር ያለበት ከኮቺንግ ስታፉ ጋር ነው ያ ኮችንግ ስታፍ ማለት ሁሉም ከአመጋገቡ ጀምሮ ያለው እዛ መጋቢው ሳይቀር የተሰራውን ስራ መርምሮ በበስት ፐርፎርማንስ ላይ እንዳለ የሚያረጋግጥ ሰው ነው ያ ስታፍ የሚባለው ዝም ብሎ ማንም አይደለም እና እነዚህ ሰዎች የዕለት ከዕለት ስራዎችን የሚሰሩ ናቸው ምክክራቸውም እዚያ ላይ ነው እቅዳቸው ያን ናሽናል ቲሙን አንድ ደረጃ ላይ ማድረስ ነው እና ምንም ምንሸዋወድበት ምን ነገር የለም በክፍተቱ ላይ ሁሉ እንናገራለን ከዚህ በተረፈ ግን አንተ እንደዚህ ከኮችግ እያለ ማይመለከተው አካል መጥቶ እንዲህ አድርግ ከሌን አስወጣ ከሌን አስገባ ሲልህ የምትቀበል ከሆነ አንተ አሰልጣኝ አይደለህም ማለት ነው ውጤትም አታመጣ ውጤትም አታመጣም ስለዚህ በእንደዚህ አይነት መንገድ ያ 98 ዓ ም በጣም ጠንካራ ነበረ በዛ አልተስማማችሁ አልተስማማንም ጥየ ወጣሁኝ ከዛ ከ31 ዓመት በኋላ ወደ አፍሪካ ዋንጫ ስንሄድ ደግሞ አሰልጣኙ አንተንህ ተመሳሳይ ጫጫታ ነበረ የሚወራ በጣም ብዙ ነገር ነበረ ግን በአሰልጣኝነቱ ቆይተ ቡድኑን ወደ አፍሪካ ዋንጫ ይዘህ ሄደህ ነበርና ያኔስ ያለመልቀቅ ውሳኔ ላይ ደረስከው ምክንያት ነው እኔ መመኘው ነገር በህይወት የመመኘው ነገር ምንድን ነው ለኢትዮጵያ ብሔራዊ ቡድን ባለመጫወት የኮች ነበር የኢትዮጵያን ብሔራዊ ቡድን አሰልጥኝ ውጤት ማብቃት ውጤት ደረጃ ላይ ማድረስ የሚል ነገር ውስጥ ያለ ስለዚህ ያኔ በጽና ስምንት ዓመት ብረት ዓመት ብጠብቅ ኖሮ ብጠብቅ ኖሮ ውጤት ላመጣችል ነበር የሚል ስሜት አደረብኝ እና አሁንም በዚህ በ205 ዓመት ምረት ላይ ከሶማሌ ጋር ስንጫወት የዓለም ዋንጫ ማጣሪያ ከሶማሌ ጋር ጅቡቲ ላይ ዜ ለዜ ወጣን በሀኛው ደቂቃ ላይ አንደኛ ተጫዋች በቃ ወጣ በጎደሎን የተጫወት ነው የኛ ልጆች የሙቀት ፎበ ያለባቸው ሙቀት ሲባል ቆራርጦ የሚጥል ነው ይመስለን ሁላችንም እንፈረዋለን እና በዚያ ላይ ተጫወቱ እንዲያውም እግዚአብሔር ዋጣን ሶማሌ አንድ ለባዶ ማሸንፎን የሚወጣበት እድል አግኝቶ ነበር አልተቻለምና ያኔ እኔ አሰባሰብኩት ብሔራዊ ቡድን አይደለም የነበረውን ብሔራዊ ቡድን እጄ ነው ማፍረስ የለብኝም እና ሄድኩኝ ዜሮ ለዜሮ ያኔ በጣም ከተማው ረብሻ ነበር በጣም ረብሻ ነበር ኮሮኔላ ነበረ ጅቡቲ ሄዶ ጨዋታ አይቷል እሱ ከመጣ በኋላ ነው ሚዲያዎችን ዝም ያሰኛቸው እና እኔ ሜዳው ላይ ነበርኩ ብሎ እሱ ነው ዝም ያሰኛቸው በሌሉበት ቦታ ተፈጥሮ ይወራ ነበር ዝም ብሎ ከመሬት ተነሱ ያ ማለትም ምንድ ነው እኔ ጀንድ ቀጥል አልተፈለገም ማለት ነው እንዲያውም ትልቅ ቢሮ ወጣቶችና ስፖርት ሁሉ ሄደን ሚኒስትሮች ባሉበት ግምገማ ተደርጎ አሁን ሶማሌ እናሸንፋለን ወይ ተብሎ እንዴ ሶማሌን ካላሸንፍ እኔ በራሴ ውሳኔ ነው ስራበብዙ ግብ ነው በኋላ ምናሸንፍ አልመሰላቸውም ሰው የሚያወራው ነገር እና እዚህ ልጆች ያላቸው ስሜት በፍጹም እንት ሊያደርጉት አልቻሉም እና መጨረሻ ላይ በዚያች ቅርታ ተላለፍንና ገባሁኝ አምስት ለዜሮ ተሻ ተሸለምን ከዛ በኋላ አይቆ ይህንን ለምን እናባረዋለን ተባለ ከዛ ሶስት ወር ጊዜ ነበረኝ ለአፍሪካ ዋንጫ ማጣሪያ ከቤኒን ጋር ነው የመጀመሪያው ጨዋታ አዲስ አባ ላይ ነው አሁን የራሴን ቡድን ማደራጀት አለብኝ በቃ የራሴን ሰራዊት ማዘውን በቃ ምን ማምነውን እና ላንተ አሰለጣጠንም የሚመቸኝን በቃ ሚመቸኝን መረጥኩኝ ብዙ ሰዎች ሆነ ኮች ስታፎችን አዋቀረን ከዛ አንድ መምረጫ መስፈርት መስፈርት አዘጋጀን በዚያ መሰረት ብሔራዊ ቡድናችን አዋቀር ከዛ ቀጠልኩ በቃ ማት ያልተባለ ነገር የለም ያልተባለ ልምን ግን አሳክታል ልሜን አሳክቻለሁ እጅግ በጣም ደስተኛ ነኝ የኢትዮጵያ ህዝብ ተደስቷል እጅግ በጣም በጣም አሁንም ድረስ ነው በጣም ደስ ይላል አንተም በቡድን ውስጥ ያሉ የኮቺንግ ስታፍ አባላት እንዲሁም ተጫዋቾች በጊዜው በፌዴሬሽኑም የነበሩ ሰዎች ቡድኑን ከሶስት አስርት ዓመታት በኋላ ወደ አፍሪካ መድረክ ስላመጣችሁ ከልብ እናመሰግናለን ምስጋናችን ከልብ ነው ጋሽ ሰውነት ወደ ሌላ ጉዳይ ልውሰድህ ትዳርህ ከወይዘሮ ኢየሩሳሌም ከተማ ጋር ከደርግ ግድያ ያስመለጠህ ትዳር ነው ሲባል ሰማሁና በስጋት ውስጥ ሆነህ ራስ ነፍስህን ለማትረፍ ብለህ ወደ ትዳር የገባበት ግንኙነት ከ40 ዓመት በላይ ዘልቋል በስኬት ሶስት ልጆች ተወልደዋል ትልልቅ ልጆች ሆነዋል በዚህ ዘመን ደግሞ እንጠናና ራሳችን እንተዋወቅ ካልሆነ ወደ ትዳር መግባት ጥሩ አይደለም ተብሎ የሚጀምሩ ጋብቻዎችም ሳይዘልቁና ሲፈርሱ እናያለንና ያን የነበረው ነገር ምን ነበር እንደው አጋጣሚው የጽናታችሁ ሚስጥርስ ምንድነው አው እንግዲህ ጋብቻ ዝም ብለ በካልኩሌሽን የምታገኘው ነገር አይደለም ተጠናንተ ምለ እንደ ማትሪክ ተፈትነ የምታገኘው ነገር አይደለም ሲጠናኑም እስከ ውስጥ ድረስ ይጠናኑ ሲጠናኑም ደግሞ ችግር ሲመጣም ለወደፊቱ ችግር ቢመጣም መቻቻልም ጭምር እንዳለበት ይወቁ ደርግ ሊገልህ ከባህር ዳር ጎንደር ወስዶ ነው ነበር ሄጀ ነበር ታስሬ በሄሊኮፕተር ሄጀ ነበር በጦር ሄሊኮፕተር ምንድን ነበር ስተትህ ወይም ጥፋትህ ይሄ ስህተት ስተት ቤቶቹ ተወረሱ የመንግስት ቤቶች ተባሉ ተወረሱ አጃው የተወረሰው ተወረሰ የግል ቤት በግል የሆነ ከዛ በኋላ የቤት ክራይ ተቀነሰ በእኔ ቀበሌ ቀበሌ ሁለት ይባላል በኔ ቀበሌ የሚኖሩ ሰዎች በአብዛኛው የቀን ሰራተኞች ናቸው ዳሃዎች ናቸው አምስት ብር የነበረው ሁለት ብር ካምሳ ሆነ ሁለት ብር የነበረው አንድ ብር ነው የሚሆነው ያን ያክል ነበር ኪራይ ቤቶቹም በጣም ቤቶች ያን ያክል የሚያምሩ ጥራት ያላቸው አልነበሩም በዚያው በአቅሙ የነበረ ነው እና መጨረሻ ላይ የመንግስት አዋጅ የመንግስትን ቤት ቆጥረ ካረጋገጥኩ በኋላ ኪራዩን የሚከራዩትን ሰዎች መዝግበ ኪራዩን እየተቀበልክ ጂኦቪ ይሄን ያህል በሚል አካውንት ገቢ እንድታረግ ይላል እኛ ቤቱን የመንግስት ቤትና የግል ቤት ለየን ለይተን ከዛ በኋላ 42 ሰዎች የመንግስት ቤት ተከራይቶ የሚኖሩ ናቸው ነገር ግን እነዚ ሰዎች የቀን ሰራተኞች ናቸው በዚያ ጊዜ የቀን ስራ የለም እንጨት መፍለጥ የለም ጫካ ሄደ መቁረጥ አችልም የመንግስት ነው የቀን ስራ የለም ቆሟል እነ ሰዎች ልጆቻቸውን ባቄላ ገዝተው የሚያበሉት ነገር አተዋል አንተ እዚህ መተ ሁለት ብርከ 50 ክፍል ትለዋለ የለኝም አለ ማሰር ነበረብኝ እነዚህ ሰዎች በአስራቸው ያን ሁለት ብር ከምሳ አገኘዋለሁ ኑ አልኩና ጠራ ናቸው አቃታቸው ስማቸው በሉ እንዲ ብላቸሁ ጽፉ ለቀበሌ ሁለት ጽፈት ቤት እኛ ስማችን ከዚህ በታች የተዘረዘረው የቀበሌ ሁለት ነዋሪዎች ስማችን ነዋሪዎች በጊዜው አሁን ጊዜው በፈጠረው ችግር ምክንያት የቀን ስራ ሰርተን የቤት ኪራይ መክፈል አልቻለም ስለዚህ ለወደፊት ስራ አግኝተን ሰርተን እስከምንከፍል ድረስ

ወደ ባህር ዳር እንደገና ተመለስኩኝ የባህር ዳር ከተማ ህዝብን ፔትሽን ተፈራርሞ እሱ ለኛ ሰርቶልናል አገልግሎናል እንጂ ወንጀል የለበትም የሰራው ክፉ ነገር የለም ስለዚህ ይመለስልን ተብሎ ከዛ በሄሊኮፕተር የድኩት ሰውዬ በላንድ ሮቨር ተመልሼ ባህር ዳር መጣው ባህር ዳር አንድ 1 ቀን ቆየሁኝ 18 ቀን ቆየሁኝ ታስሬ ከዛ ተፈርተው ከዛ ነው እንግዲህ እንደ ላጤ መሆኔ ይሄ ነገር ጉዳት ሳይኖረው አይቀርም የሚል ምክር መጣ ከወዳጅ ዘመድ አደለ ነጻ እርምጃ የሚባልም ነበረ በዚያ ጊዜ እና አንተ ወንደላጤ ከሆንክ ጥሩ አይሆንምና ብታገባ ይሻላል የሚል ተባለ ምክር መጣ ማን ነው ማገባው ታልኩኝ ሰው ጠቆመኝ አሁን ኢየሩሳሌም ወይዘሮ ኢየሩሳሌምን ያን እሷ ከአዲስ አበባ ባህርዳር ጨርቃጨርቅ ለስራ ሄዳኒ ነበር አዲስ አበባ ትምህርቷን ጨርሳ ጨርቃጨርቅ ተቀጥራለች እሷ ዛ መጣለች ከመጣይ 3 ወሯ አዲስ ነች ቤቱ አዲስ እዛም አዲስ ሰው ስለመጣባቸው እዚያ ያሉት ሰዎች እኛ ምን ቦታ እሷ መጣች ብን ጦርነት ነበር አልተረጋጋችም ልትሄድ ልሂድ እንደውም ማመልከቻ አስገብታለች ለመልቀቅ ለቃለ ብላ ማመልከቻ አስገብታለች ያኔ አንተ ገባህ በኋላ ኔ ገባሁና እንዲ እንዲህ ያለ ታሪክ አለ አልኳ ደርግ ከሚገለኝና ከምታገቢኝ አይነት አግቢኝና አድኝኝ አልኩ በ አግቢኝና አድኝኝ አልኩ እንደ ዞር በል አለችኝ መጀመሪያ መጀመሪያ በአራዳ ፎርም ያው ድሮ ፖስታ አምትቸልሻለሁ አልኩና ከአዲስ አበባ ቀጠረችኝ እዛ አንድ ሰራተኞች ማህበር ክበብ አለ እዛ ሻይ ጋበዘች ሻያችን ጠጣን ና ብታይ ፖስታ የለም እሷ ከዘመዶቹ ያመጣውላ መስሏትም ፖስታ የለም እኔ ከስራ ተነስቸን የመጣሁት ፖስታውን አምጣ አለችኝ አይ ፖስታ የለኝም እንድታገብኝ ነው የመጣሁት አልኩ እንዴ ቃቃት ድንገት አላውቃትም በቃ እኔ ጨንቆይ ነዋ ማግባት አለብህ ተብያለሁ እንግዲህ እና ትቀልድብኛ እንደ ብላኝ 15 ሳንቲም ነበር ሻይ ሳት ከፍል ባለ ዳርጋ ከፈልካት እኔ ከፍ ከፍይ እሱ አይደች ከዛ በኋላ ደጋግሚ ስደውል ኡነት ክን ነው እንዲያለችኝ አው እውነቴን ነው ና ካለች ሄጄ ቤቷ አጎቷ ነፍሳቸውን ማርሞቷ ለዛ የፋብሪካው የየምን ኢንጂነሪንግ ሐላፊ ነበር የቴክስታይሉ ኢንጂነር ነበሩ እሳቸው ቤት ሄጄ ቤተክርስቲያን ቤዱበት ተነጋገር እውነት ክን ነው እንደዚህ እንደዚህ ነው ታሪኬን ሰምታለች ያኔ በሄሊኮፕተር ሲወስዱኝ እዚያ ቤት እንደታዘነ ድፍና ባህር ዳር እንዳዘነ እና ይህን ሰምታለች እዛው ቤትም ሲታዘን ነበረች አዝናለች እሷ እኔ በአካል ስመጣላት እንዲህንማ መልቀቅ ለኝበጣም ይገርማል በእንዲ አይነት ሁኔታ የተጀምረት ዳር ግን ከ አመት በላይ ዘልጓል አሁን አ አንደኛ ዓመታችን በጣም ደስ ይላል በጣም ደስ ይላል አሁንም ረዥም እድሜን ከጤንነት ጋር ለአንተም ለባለቤት ለወይዘሮ ኢየሩሳሌምም እንመኛለን ወደ ኳሱ ልመለስና ከዛ እንግዳ የሚቀላቀለናለ ስላልኩ እንግዳ እንቀበላለን እንደ በኢትዮጵያ እግር ኳስ ውስጥ እስካሁን በአሰልጣኝነት በአንተ ስር ከተጫወቱ ተጫዋቾች መሀል አመል ሸጋው ማን ነው አመሉ በጣም የሚያስቸግረው ማን ነው ሁሉም አስቸጋሪዎች ናቸው ያው በአግባቡ ግዴታቸውን በአግባቡ ይወጣሉ እንጂ የየራሳቸው ባህር ያላቸው ግን በሀላፊነት ላይ በስራ ላይ ሁሉም አንድ አይነት ነው አቋማቸው ከእኔ ጋር አብሮ የተገናኙ በሙሉ ማለት ነው ክፉ ነገር ይሄን ያህል መጥፎ ብሔራዊ ቡድን የሚያሰድብ አገር የሚያሰድብ ተግባር አይፈጽሙ በጣም ደስ ይላል ብዬ ግን ከነሱ ምለየው ሰው ይለ ደስ ይላል አሁን ግን የሚቀላቀለል አንድ ሰው አለ ማን እንደሚሆን ትገምታለ ወይ በቀጥታ ይምጣ ከእነሱ አካባቢ የሚሆን ከሆነ ወይ አዳነ ነው የምታመጠው እኔ ማን እንደሆነ አስተባባሪዎች የባካችሁ እንግዳችን ወደ መድረካምጡልኝ እንደምን አለ ሙ እንኳ እንደናመጣበል ከ31 ኛው ስላልከ ነው እ ይታወቃል እንዴ ዋናው አይደለም ዋናው ዋናው ምንድነው የሚለየው እሱ ሴካፋ ላይ ነው እሱ በጣቶች ላይ ዛንዚባር በተካሄደው ሴካፋ ዋንጫ ዋበወጣቶች ላይ ካፕቴን ነበር ዋንጫ ስናመጣ እሱ ካፕቴን ነበር እንደገና ደግሞ ሩዋንዳ ላይ ዋንጫ ስናመጣ 9ና8ም እንደዚሁ እሱ የዛት የቡአባል ነበር እና እሱ በሌላ ፎርም በሌላ ሌሎቹ ደግሞ በአፍሪካ ዋንጫ ላይ ነው አሁን የተቀላቀለን ተመልካቾቻችን ሙሉጌታ ምህረት ይባላል ሙሉጌታ ምህረት በአዋሳ ከነማ በቅዱስ ጊዮርጊስ በደደቢት በዋነኛነት የእግር ኳስ ህይወቱን ያሳለፈ በብሔራዊ ቡድን ደረጃም ከወጣቶች ጀምሮ እስከ ዋናው ብሔራዊ ቡድን ድረስ መሳተፍ የቻለ በአመለሸጋነቱ ሸጋነቱ ብዙዎቹ የሚመሰክሩለት ተጫዋች ነው በአሁኑ ጊዜ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ በመሆንም እያገለገለ ይገኛል ሙሉ ጌታ እንኳን ደናመጣ መሰግናለን በጣም እናመሰግናለን ከጋሽ ሰውነት ጋር ለመሰልጠን በሱ ስር ለመሰልጠን የመጀመሪያውን አጋጣሚ ታስታውሰዋለህ አዋሳ ከነማ በነበርኩበት ሰዓት ነው ታዳጊ ቢራ ቡድን ይያለው ነው ወይም ለሐዋሳ ከነማ ወጣት ቲም ታይዬ ጋይሰውነት አንደር 17 የኢትዮጵያ ቢራ ቡድንን ይዘው ይያለ ከኬንያ ጋር ተጫውተው ነበር አስተዋሳለው ኬንያን አረዶም የተሰበረበት አ ወለባዶ ያሽነ ነው ወለ አ ወለባዶ ያሽነ ጫውታ ነው ያን ጨዋታ ያው ተጫዋቾች ከዛ ጌም በኋላ የመልስ ጨዋታ ኬንያ ላይ ነበር ለዛ ጨዋታ ብቁ ናቸው የሚባሉ ልጆችን ጋይ ሰውነት የተወሰኑ ሶስት አራት ልጆች ቀላቅለው ነበረ ከዛ ውስጥ አንዱ ምን ነኝ የዛኔ ነው ከሳቸው ጋር የመጀመሪያ ደግሞ ተቀራርቤ ከዛ ደግሞ በሂደት በሂደት ደግሞ መጣችሁ እስከ ዛሬም ድረስ አለሁ ይው በአሰልጣኝነቱ አለ አዎ አሁን በብሔራዊ ቡድን ምክትል አሰልጣኝ ሆኗል ና በአንተ ስርም የተጫወተ ተጫዋች ነው ና የተሰማ ታሪክ ነው እንጂ እድሜ እግዚአብሔር ሲሰጥ ሁሉ ነገር ያሳያል ያሰለጠንከው ሰው እንደገና አሰልጣኝ ሲሆን እንደገና አብረህ ደግሞ አንተ በዚህ በቴክኒክ ልማቱ ውስጥ ሆነ አብረህ ከነሱ ጋር መስራት ይሄ ትልቅ ነገር ነው ማንም ብዙ ሰው ማያገኘው ነገር ነው በጣም ደስ ይላል ሙሉጌታ ሁሌ አንድ ልማድ አለህ ይባላል አሁን ማስቲካ ይዛል ሁሌ የሰማሁት ሁሌ ወደ ሜዳ ሊገባ ወይም ኳስ የሚጫወት ከሆነ ማስቲካ ሳያኝክ ሙሉጌታ አይጫወትም ይላሉ እውነት ነው እና ምንድ የተለየ ምክንያት አለው እውነት ከሆነ አዎ ማስቲካ እያኘኩ ስገባ ነፃ ሆናለሁ ብዬ አስባለሁ ለራሴ ማስቲካ እንዲሁም ደርቤ ነው ማኘኩ ይዛኒና ሁለት አርገ ነው ማለት ለራሴ ነጻ ሆኝ የምጫወት ይመስለኛል እና ሳላኝ ካልገባ ሳታኝ ገብተ የተጫወትክበትና ንደ ነጻነትን ያጣበት ጊዜ አለ ምታስታውሱ አለ እና አላስላክም በማህር በረፍት ሳት ሁኔታዊ ሳይመቻቸው የቀረ ጊዜም አለ ያው ስቴዲየም ከገባ ለመውጣት ብዙ ጊዜ ያው ሰው ስትልክ አይመችም እና የቀሩትም ጊዜዎች አሉ በብዛት ግን እዘጋጃለሁ ሜዳ ከመሄድ በፊት የሚያስፈልጉኝን ነገሮች እንደ እግር ኳስ ጫማ መለያዎችን ሳዘጋጅ ማስቲካም አብሮ ነው አብሬ ያዘጋጃለሁ ደስ ይላል ወደ ጋሽ ሰውነት ልምጣ ጋሽ ሰውነት እንደው አሰልጣኝ ሆነ ወደ ሜዳ ከመግባት በፊት የምታደርገው ልማድ አለህ እንደው አንዳንዱ ወደ ሜዳ ሲገባ በቀኝ ግሬ ካልገባው አያዋጣልኝም ይላል አንዳንዱ የሆነ የተለያየ ልማዶች አሉ የተለየ ልማድ አለ ከጨዋታ በፊት እኔ አሰልጣኝ ሆ ጊዜ የመጨረሻ ጫና ውስጥ ሆኜ ነው ሜዳ ውስጥ ምገባው ምክንያቱም ጫናው ይሄ ትችቱ ምኑ ስለሚበዛ በተለይ በብሔራዊ ቡድን ደረጃ ላይ ውጤት እንዲመጣ እፈልጋለሁ ሁልጊዜ እና ጭንቀቱ አለ ጭንቀት ስለሚኖር ብዙ ጊዜ ምግብ አልበላም ብዙ ጊዜ ምሳ ልጆች ሲበሉም አልበላም አብሬ መጨረሻ ላይ ብንሸነፍም ብናሸንፍም ማታ ላይ ነው መገበ ተመልካቾቻችን ሙልጌታ ምረት ወደዚህ ሲመጣ የቀድሞ ተጫዋች መሆኑ ከጋዥ ሰውነት ጋር መስራቱ ብቻ ሳይሆን ምክንያታችን ከአስር ዓመት በዘለለ አስራ ሁለት ዓመት ነው በተጫዋችነት የቆየው ስንት ዓመት አስራ ስድስት ዓመት በተጫዋችነት ሲቆይ የተጫዋችነት ቦታው የተከላካይ አማካ የሚባል ነው አደለ ግን በዚህ ሁሉ አስራ ስድስት ዓመት ውስጥ ጥፋት ፈጽሞ ያየው ካርድ ብዛት አንድ ነው እሱም ቢጫ ካርድ ብቻ ነው እና ይሄ በእውነት በተለይ አሁን ባለንበት ወቅት ላሉ ተጫዋቾች በእጅጉ ትምህርት የሚሰጥ ይመስለናል እና ጋሽ ሰውነት ምን አሁን እሱ ያለበት ቦታ የተከላካይ አማካኝ ነው ከተለያዩ አጥቂዎች እና የሌላ ቡድን ተጫዋቾች ጋር የሚገናኝበት ቦታ ነው እና እንደው ይቻላል በ16 ዓመት አንድ ቢጫ ይሄ ትልቅ ነገር እኮ ነው ይሄ ምን ያህል ዲሲፕሊን መሆኑን ስነ ያለው መሆኑን ምን ያህል ለዚህ ለእግር ኳሱ የተገዛ መሆኑን ለሙያው ለዚህ ኳስ እንቅስቃሴው ምን ያህል የተገዛ መሆኑን ተመልካቹን ምን ያህል የሚያከብር መሆኑን የሚያሳይ ነገር ነው ይሄ እግር ኳስ በዲሲፕሊን የምታንቀሳቅሰው እግር ኳስ እኮ ሌላውን የምታዝናናበት አንዱ መዝናኛ አካል ነው ከመዝናኛ አንደኛው በሙዚቃ እንደሚዝናና ሁሉ በእግር ኳስ የሚዝናና ህብረተሰብ ነው ያለው በአንድ የ230 ህዝብ እግር ኳስ በማያት ነው ሙልጌታ በሚያደርገው እንቅስቃሴ ነው ያኛው ልጅ በሚያደርገው እንቅስቃሴ ነው ሁለቱ በሚያደርጉ እንቅስቃሴና በሚገኘው ውጤት ነው እየተዝናና ያለው ስለዚህ ይሄን ለመዝናናት ፍጹም ዲሲፕሊንድ መሆን አለበት እና አሪያ ብቻም ሳይሆን እንዲያውም አሁን ላለው ወጣት እየዞረም ትምህርት ቢጤ መስጠት አለበት ለምን ነበረ በምን ምክንያት ነበር እንደዚህ የሚያደርገው እውነት ሳይበሳጭ ቀርቶ ነው ወይሱ እየተበሳጨስ ችሎ ያለፈበት ሚስጥሩ ምንድን ነው እሱን ልጠይቀው አልነበር አሁን እኔ እሱን ልጠይቀው እኮ ነበረ እና ሙሉ ጌታ ምንድነው ሚስጥሩ እስቲ ነገር እንድ ያው ሁሉም ነገር ያው ጋይ ተናግረውታል እኔ ሲጀመር በባህሬ ትንሽ ረጋ ማለት እንመርጣለሁኝ እንደገና ደሞ እግር ኳስን ሲጫወት እኔም ብለው የሚመጡ እግር ኳስ ቤተሰቦች አሉ እኔ ግን ከማንም በላይ ቅድሚያ ያመሰተው ለቤታችን ልጅ ለታላቅ ወንድሜ ለሞክሪያ መህረት ነው እግር ኳስ እኔ እሱ በጣም ጎበዝ ኮስ ተጫዋች ነበር ግን ሳይሳካለ ተልፈ በቤት ውስጥ እሱ ብቻ ነው እንዲጫወት የተፈቀደ ከዛ በኋላ ያለ ነው እንድንጫወት አይፈቀደልንም ነበርና ባጋጣሚ ነን እና ወንድሜ ሜዳ ይመጣል ሁሌ እግር ኳስ ያው ሜዳ ላይ ብዙ ነገሮች አሉት ትስድቦች አሉ ተጫዋች ይሰደባል እናም ይሄ እንዳይሆን እኔ ለራሴ የሆነ አሳይመንት ወሰድኩ ወንድሜ መጥቶ ደሞ እዛ ሜዳ ውስጥ እንዲጣላ ማልፈልግም በኔም ደሞ መጥፎ ፐርፎርማንስ አሳይቼ እንዲሰኝብኝም አልፈልግም በዲሲፕሊን ተጫዎች መውጣት ነው መመርጠው ከሁሉም በላይ ግን ተረጋግቼ መጫወት ነው እንደ የሚጋጭም ሜዳ ውስጥ ደግሞ ከዳኞች ጋር እንደእኔ የሚጋጭም እንደኔ የሚማታም ፋውልም የሚሰራ ሰው የሚናደድም ሰው የለም ግን ጥፋቴን ቶሎ ም ዳኛ ንቅርታ ጠይቃለሁኝ ዳኞች ደግሞቀድ ጥፋትንም ካወክይል ያልፉሃል ብዙውን ጊዜ ግን መጫወት መፈልገው ያው ከተወሰኑ አመታቶች በኋላ እኔም እየለመድኩ ስመጣ ጫወታውን ሁሉ ከጉልበት ይልቅ ወደ ቴክኒኩ መዞር ጀመርኩና ያው አደገኛ ቦታዎችን ሸፈኘ ማሳለፍ ነው መፈልገው ተጋፍቼ ወይም ፋውልም ሰርቼ እኔንም ክለቤንም ላለመጉዳት ስለመፈልግ በጣም አጠነቀቀallo ያው ቦታው ከባድ ቦታ ነው ብዙ ጊዜ ተሳስቻለሁ ግን ማሳያቸው ነገሮች ሁሉ ጊዜ ዳኞች ውስጥ ይገባል ይመስለኛል ከዛ ይቀባበላሉ የኔም ነገርም በዛው እየሄደ ሲመጣ ብዙም ሰው እያወራ ሲመጣ ከዛ በኋላ እኔም ደሞ መጠንቀቅ ጀመርኩ እቺን ቢጫ ከዛ የዘለለ ላለማየት በጣም ጥንቃቄ ማድረግ ጀመርኩና ከምንም በላይ ግን በጣም ጋሽ ሰውነት እንዳሉት ሜዳ ሚገባን ሰው ማክበር ህጉን የእግር ህግ ማክበር ትልቅ መልእክት ነው ለእኔ የነበረው ነው ዳኞቹ ላይ ተጽዕኖ አላሳደርኩም ትላለን ሙሉጌታማ ባህሪው አሪፍ ነው ሲባል እንደ ታክል ብትሰራ ምንም ብትልም ይምሩሃል ያለፉ ቀን አለትክክለኛ የሚሰጠኝ ቀን ራሱያለፈ በእጀ መልሁለአልሰጥም ያለኝ ሰውአልሰጥም አለመ አልሰጥም ብሎ ታሪክን አላበላሽ ያለኝ ዳኛ አለ እሺ ግን የአልማረህና ቢጫ ካርድ የሰጠ ዳኛ ወይም የአልቢትር ማነው ነው የምን ጨዋታ ነበር እስቲ እናስታውሰው እኔ ደደቢት እየተጫወትኩኝ ነው ጫዋታው ከመብራት ኃይል ነው አስታውሳለሁ ጫዋታው ባዶ ለባዶ ነው ዘጠና አራተኛ ደቂቃ ነው ካርድ ያገኘኸም ዘጠና አራተኛ ደቂቃ ነው መስመር ላይ የእኔ ጓደኛ ለግራ ላይ የሚጫወት እለፍልኝ ይለዋለሁ በምልክት እንደዚህ እና ቶሎ እሱን ነው ና አጋጣሚ እሱ እኔ ካልኩት ዘግቶ ተነሳ በኤግዚኩቲቭ ነሳ ብራን ፋዲጋ በፍጥነት መጣና ፓሳር ከላይ ላይ ይዘው እኔ ለመቀበል ለካ ዲፌንሱ ተበታት ነው እና በቃ ምንም አላልኩም ቆምኩኝ ሱቆም ዞር ስል ብቻው ነው ሄደው በቃ ምንም ማረግ አልቻልኩም ከኋላ ተከታታይ ፔናልቲ ኤሪያው እስከ መግባቱ በፊት ጠለፍኩት ማን ይገራል አልቢትሩ ነው ተቆጭ አሉ ከዛ በኋላ እንዶ ባልሰጠው ዋለ ሲባል ሰማሁኝ አዎ ብሏል መጨረሻ ያሸኝቱ ቀን ብሏል ግን ደሞ ያው ህጉን ግዴታ ደሞ ማክበር ስላለበት በጣም ደሞ ባዶ ቢሆን ደሞ እንደዚህ አይወራም አንድ አሰባ ምንም ካርዳላ ገኝም ቢባል አ እንትን አይልም አይደምቅም ብለህ ነው መስለሙልጌጣ ምረት ላሳየኸው ጨዋነት ለነበረህ የእግር ኳስ ከጠብ ከግጭት የራቀ ቆይታ እና ለሌሎች ምሳሌ ስለሆንክ በጣም እናመሰግናለን ጋሰነት ከ31 ዓመት በኋላ ወደ አፍሪካ ዋንጫ ሄድን ከዛ በኋላ ደግሞ አፈገፈግን በኋላ በየአፍሪካ ዋንጫው ላይ ከዛ በኋላ መሄድ ያልቻል ነው ለምን ይመስልልይም መሰእኔ ቤትኛው ማለም አንድ ብሔራዊ ቡድን አሰልጣኝ ይባረል። አንድ ብሔራዊ ቡድን አሰልጣኝ ከወጣ በኋላ አይፈርስም። ቤትም ጀርመን እና ብራዚል ሲጫወቱ በብራዚል ላይ ሰባት ጎል እነ ስፔን ያን ያክል ጎል አስተናግደው የስፔን ብሔራዊ ቡድን አልፈረሰም አሰልጣኞች ግን ተቀያይረዋል እኛ ግን አሰልጣኞች ስታባረር ተጫዋቹን ጭምረ ነው ጠርገ የምተዋጠው በየአመቱ አሰልጣኝ ይመጣልና በየአመቱ ብሔራዊ ቡድን መፈጠር አለበት ወይ ይህ ትልቅ ትልቅ ስተት ነው እኔ ከወጣ በኋላ ባሬቶ መጣ ከዛ በኋላ የሚቀጥሉ ኢትዮጵያውያን አሰልጣኞች በየራሳቸው መጡ የየራሳቸውን የየራስ ተጫዋች የሚባል ነገር የለም የሚችል ነው የሚችለው ሁሉ የራሴ ነው የሚችል ሁሉ የዛኛው አሰልጣኝ ነገር ነው የሚችል ሁሉ የአገር ሀብት ነው ነው የሚወዳደረው ና ስለዚህ የሚችለው ሰው ልምድ ያለው ሰው በፍጹም ተጠርጎ መውጣት የለበትም እና የኛ ትልቁ ነገር አሁን ብቻ ሁል ሁልጊዜ ነው ይሄ ሁልጊዜ ነው አንድ አስልጣኝ ሲመጣ አዲስ ምርጫ በሚካሄድበት ጊዜ በሙሉ ጠርጎ ነው ያስወጣቸው እኔም ራሴ ጠርጌ ነው የማስወጣው ይሄ መለመድ የለበትም እንደዚህ አይነቱ ነገር ልምድ ያላቸውን ሰዎች መከበር አለባቸው መሪዎች ናቸው እነዚያ ሰዎች ያስተባብራሉ አዲስ የሚመጣው ሰው በጣም በጣም ነው እንግዳ ከየትም ያመጣው ሰው እኮ ናሽናል ቲም ስታመጣው እንግዳ ነው የሚሆንበት እና እዛ ልምድ ያላቸው ልጆች ማለማመድ አለባቸው ያንን ህዝብ 30 ሺህ ህዝብ መሀል ተጫውቶ የማያቅ ልጅ ሊሆን ይችላል አብሮ ከጎኑ ያለው ግን ልምድ ያለው የሚያበራተው አይዞ የሚለው መሆን አለበት እና ምንድን ነው ትልቁ ችግር የእኛ ምንድ ኢትዮጵያ ብሔራዊ ቡድናችን ድክመት የሚያሳየው ዋናው እንትን እርሾ የለውም። በቃ አዲስ ሁሉ አዲስ ነው የሚፈጠረው ሁልጊዜ አብሮ የሚቀጥል በራሱ ተማምኖ እኔ ብሔራ ቡድን ተጫዋች ነኝ እቀጥላለሁ የሚቀጥለው አመትም አኔ ነኝ የሚል ተጫዋች የለም በቃ ሁል ተጠርጎ ይመጣው ይሄ በሚሆንበት ግዜ ሁሉ አዲስ በሚሆንበት አዳዲስ በሚሆንበት ጊዜ ያ አዲስ ስለሚሆንበት ያን እስከሚል ለማመደው ሽንፈት በሽፈት ሲሸነፍ ደግሞ ጠርጎ ያወጣዋል እንደገና አዲስ ይመጣል አሁንም ያሸነፋል ይወጣል ይሸነፍ በቃ ይሄ ቡድን ይሸነፍ ልምድን የምታገኘው እያሸነፍክ ብቻ አይደለም እየተሸነፍክም ነው በሽንፈትህ እየተማርክ ነው እየጎለበትክ ነው ችግርህን እያየ እያጠናበት በኋላ ጠንካራ ነገር እየሞላህበት ልጆችን ራሳቸውን እያጠናክርካቸው በአእምሮ በአካል እያጠናክርካቸው ስትሄድ ነው ሀላፊነት ልሸከሙ ላ እና የኛ ብሔራዊ ቡድን የዚህ አይነት ችግር ነው አንደር ሰበንቲን በተው አንደር 20 በለው ይመረጣሉ ይጨዋታሉ ይጨበጨብላቸዋል ተጠርገው ይወጣሉ ወደሚቀጥለው እርከን እንኳን አይተላለፉ አንደር 20 በዝግጅት በሚመጣበት ጊዜ አንደር የተጨበጨበላቸው ተጫዋቶች የሉም አንዱንም አታገኙም ለምን ይሆናል ይሄ ለምን ይሆናል እንደዚህ አይነቱ ስትራክቸር መዘርጋት አለበት በአገር ደረጃ ይሄን ሊከታተል የሚችል ለዚህ ቋሚ ገንዘብና ሙያተኛ መመደብ እና መከታተል አለብን ዘን የሰለጠነ ከአንደር የሚሄድ እና የሰለጠነ በራሱ የሚተማመን ዜጋ በእግር ኳሱ መፈጠር መቻል አለብን ይህ ድረስ ግን ዝም ለምትቀያየረው ከሆነ ጊዜ የሚያው ወደ ሙልጌታ ልምጣና የልጆች የታዳጊዎች ፕሮጀክት በግልህ የጀመርከው ነበር መሰለኝ ተጫዋች ሆነ ዝምለ መደበኛ ባለሆነ መንገድ ልጆች ታሰለጥን ነበር አደለ ጋሽ ሰውነትም እንዲያውም አንድ ጊዜ ከንባታ አካባቢ ማግኝቼ ነበር እዛም ፕሮጀክት ጉዳይ ለማየት ሄደ የራስንም ፕሮጀክት ጀምረህ ነበር እና የታዳጊዎች ፕሮጀክት እንደዚህ በተጫዋቾች በግለሰቦች ላይ ከሚንጠለጠሉ ተቋማዊ ቢሆኑ አያዋጣም ወይ ክለቦች የታዳጊ ፕሮጀክቶችን እንዲይዙ አስገዳጅ ህግ ቢኖር ወይ ደግሞ የመሳሰለው ነገር አዋጭ አይሆንም ወይ ለምሳሌ አንተ ፕሮጀክት ቢኖርህ ከዛ ወደ ብሄራዊ ቡድን ስትጠራ ያ ፕሮጀክትህን የሚተካል ሰው ካላገኘ በስተቀሮ የልጅት አጓጎል ነው ማለት ነው ወይ ውጭ ሀገር ያሰልጣኝነት እድል አግኝተ ብትሄድ ሙያህ ነው ትሄዳለ ይቋረጣል ማለት ነውእና ተቋም ላይ የተመሰረተ ቢሆን አዋጭ አይሆንም ወይ ፕሮጀክቶች እንዳሉ ስለማቅ በፌዴሬሽን የሚደገፉ ፕሮጀክቶች እንዳሉ ሆነ እነሱ ላይ የሚነሱ ጥያቄዎች ስላሉ ነው እኛ በግል ነው ፌዴሬሽን ደግሞ የራሱ አካዳሚ አለው እኛ አሁን በግላችን አካዳሚ በጣም ከባድ ነው እኛ እንደምንሰራ ወይ እኛ እንደምናስበው አይደለም በጣም በጣም ትልቅ ነው ያው በግል ጥረት የምታደርገው ያው እግር ኳሱን ስለምትወደው ሙያ ውስጥ ስላለ በተለይ ህፃናቶችን ስታይ እነዚህ ሜዳ ላይ እንዳይወጥቁ ብለ አሁን እኔ ሰበስባቸው እንደዛ ብዬ ነው ሰበስብኩት ለምን እንደ አካዳሚ ብዬ በአገር ደረጃ እሰራለሁ ብዬ አልነበረም ስጀምር ግን በወቅቱ ጋር ። <S comigo> <Smen> ጥሩ ባለሙያዎች ነበሩ በተለይ ኢንስትራክተር አንተ ነሸቴ የሐዋሳ ሴንትራል ሆቴል ባለቤት ወይዘሮ አማረች ና በአሁን ሰዓት እግር ኳስ ፌዴሬሽን አቶ ዘሪሁን ቀቀበው አብረን ለመስራት ተነጋግረን ነበርና ና የሚገርምህ ያው ለአራት ሆነን ብዙ ደረጃ ሄደናል ግን ያው በወቅቱ ዛሬ ላይ ያው እኛ ልጆቹ አሁን ጥሩ ቦታ ላይ ነው ያሉት ግን ስራው በጣም ከባድ ነው በጣም ክትትል ያስፈልጋል ይደረሱ ነዋናጭ በአሁን ሰዓት አሁን አሁን ባለፈው ታዳጊ አንደር 70 ላይ ከተጫወቱት የኢትዮጵያ ብሄራዊ ቡድን ላይ ስድስት ሰባት ልጆች አሉበት እዛ ውስጥ በዛ እኔ በ12ለት እና በ13 አመት ያስኳቸው ልጆች ማለት ነው ሌሎቹ ደግሞ ሀዋሳ ከነማ ውስጥ ወደ ስምንት ሰባት ልጆች አሉ እዚህ መከላከያም ጊዮርጊስም ሁለት አንዳንድ ልጆች የገባሉ ለምን የያስኳቸው ልጆች ቦታ ሲያያቸው በትልቅ ደረጃ ቢሆን እንደ አገር ምንም ድርድር በተቋም ደረጃ ቢሆን ምንም ጥያቄ የለው ማለት ለሀገራችን እግር ኳስ ትልቅ እድል ነው ብዬ ነው ማስበው አሁን በግል ነው እርግጠኛ ነኝ ጋሽ ሰውነትም በብዛት በግላቸው ማስበው ና በተቋም ቢሆን የተሻለ ነው ግን በጣም ብዙ አድካሚ ነገር ነው ያለው በጣም ይከብዳል ከኔ ደግሞ እኛ ደሞ በሚል ከኔ ደግሞ እሳቸው ደግሞ ብዙ ደግሞ ያዩት ነገር ስላለ በደንብ እሳቸው ስለሚያውቁት ከኔ የተሻለ እሳቸው ደግሞ ቢነግሩም ቢያብራሩ ደስ ይለኛል የእኛ ማሰልጠኛ አልቆመም የእኛ ማሰልጠኛ አካዳሚ አይደለም አካዳሚ ማለት የተመረጡ ልጆችን በየድሜ ክልላቸው መርጦ ካምፕ አስገብቶ እያበላ እያጠጣ እያስተማረ እያሰለጠነ ለረጅም ጊዜ ተንከባክቦ ብቃትን ፈጥሮ ወደ ውጭ የሚሸጥ ነው በመላው ዓለም እንደዚህ አይነት አካዳሚዎች አሉ እንደ ሌሎች ሀገሮች እንደነ ካሜሮን እንደነ ኮትዲቮር እንደነ ጋና እንደነ ግብጽ የመሳሰሉ አገሮች አፍሪካ ሀገሮች ትልቅ ደረጃ የደረሱት በእንደዚህ አይነት ስራ በአካዳሚ ስራ በመሆኑ ሁልጊዜ እኛን እያሸንፉን አምስት ጎል እያገቡብን ይሄዳሉ እኛ በእንደዚህ አይነት መንገድ የተያዘ ታዳጊ ህፃን የለም ስልጠናው ደግሞ የእግድ ኳስ ስልጠና ደግሞ የሚጀምረው ዴቨሎፕመንቱ የሚጀምረው ከ6 አመት ጀምሮ ነው። እኛ በ13 አመት እንጀምራለን ከ6 አመት ሌላ ሀገር ይጀምራል የ ዓመት የትሬኒንግ ልዩነት አለ። ፒዩር ንጹህ የሆነ ብልጫ ይኖረል የሰባት ዓመት በሰባት ዓመት 7 ውስጥ እነዚህ ልጆች ቴክኒኩን በልተውት ይመጣሉ ኮንትሮል ፓሱን ድሪብሊንግ ፊንቲንግ በልተውት ይመጣሉ። ይሄ አጅሊቲ ፍሌክሲቢሊቲ የሚባለው አለ አብሮ በድሚያቸው የሚሰራ ስራ እሱን በሙሉ ማሰራ አድርገዋል። እኔ የኛ ልጆች ከ13 አመት ፎርም አድርጓል ቅርጽ ይዟል ናዙር ስትለው ቶሎ አይዞርም እነዚህ ግን እጥፍ እጥፍ ነው የሚሉት እነ ሜሲ ከልጅነታቸው ጀምሮ ይዞት የመጡ ነገር ነው እኛ ከ14 ከ15 አመት እናስጀምራቸዋለን ሊተጣጠፍ አይችልም የቴክኒካል የሆነ ፕሮብሌሞች ብዙ ናቸው በትላልቅ ሰዎች በፌዴሬሽኑ ገብታችኋል በአሰልጣኝነትም በመሳሰለው በስልጠናም ልምድ ያላችሁ ሰዎች አላችሁና እንደው ፌዴሬሽኑ እንዲህ አይነት ነገር ይጀምር ይሆን በቅርብ በሚገባ አሁን እኛ በፌዴሬሽንም ቢሆን አንድ ስትራክቸር እንዘረጋለን እኔ ዝም ብዬ ገብቼ ስራ አስፈጻሚ ልል አደለ አሁን የሆነ ነገር መስራት ያስፈልጋል ይሄን ይሄን እያንዳንዱ ክለብ ከሚያሰለጥነው ከሚበጅተው በጀት በድሜ ካታጎሪ ህጻናቶችን ማሰልጠን አለበት የሚል አቋም በግል ያለኝ ይሄ እንግዲህ የፌዴሬሽኑ ሲሆን ደግሞ ከክለቦች ጋር ተመካክሮ ወደ ተግባር መለወጥ ነው በቃ ፌዴሬሽኑ የእግር ኳስ ፌዴሬሽን ኮ ነው የቮሊቦል አይደለም የእግር ኳስ ፌዴሬሽን ነው የእግር ኳስ ፌዴሬሽን ከሆነ እግር ኳሱ ማሳደግ ነው እግር ኳሱ የሚያድገ ደግሞ የሚያድገው ደግሞ ከህፃናት ሲጀመር አለም እየሄደበት ባለው መንገድ ባለው መንገድ ስትሄድ ብቻ ነው ያንን እግር ኳስ ፌዴሬሽኑ ማስገደድ አለበት የሚል አቋም አለኝ የቋጨን ነው አሁን ጋይ ሰውነት የእግር ኳስ ፌዴሬሽኑ ስራ አስፈጻሚ አባል ና የቴክኒክ ኮሚቴ ሰብሳቢ ነህ አንተ ደግሞ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ ነ ስለዚህ አንድ ግንባር ላይ ነው የምትሰሩት አንድ ቦታ ነው የምትሰሩት እና ከሁለት ዓመት በኋላ የኢትዮጵያ ህዝብ ከኢትዮጵያ ብሔራዊ ቡድን ምን ይጠብቅ ለሁለት ሺህ ሀያ ለሚዘጋጀው ለቻን ውድድር እኛ አሁን ወጣቶችን ነው ለዛ ይዘን እያዘጋጀን ያለ በዛ ተጓዳኝ ብሄራዊ ቡድናችን ያለበትን ውድድሮች ሁሉ እያስተካከለ ትክክለኛውን የብሔራዊ ቡድን ቅርጽ ለማስያዝ ነው በእርግጠኝነት ግን አሁን ካሉን ወጣቶች ጋር አሁን ያለው ብሔራዊ ቡድን ጋር ደረጃ በደረጃ እያስጌድን አሁን ካለው የኢትዮጵያ እግር ኳስ ውጣውረት ጋር ትክክለኛ ብሔራዊ ቡድኑን መስመር እና ሲዘዋለን ብዬ አስባለሁ ለምን በቦታው ላይ ያሉት የካፊ ኢንስትራክተሮች ናቸው ኮቹን ደግሞ የምናውቀው አብርሃም ሙያው በጣም ሊያቅ ያለ ነው ከዛ በተጓደን ደግሞ ኢንስትራክተር ጋሽ አብረውን አሉ እኛም በወጣቶች ላይ ልምድ ያላቸው አሁንም ያሉ ከወጣቶቹ ጋር እያቀናጀን የኛ አሁን የነበረውን የፈረሰውን የብሔራዊ ቡድናችንን መስመር አስይዘን ከሁለት ዓመት በኋላ ና ከዛ በኋላ ቀጣይነት ያለው የብሔራዊ ቡድን ሰርተን ዘላቂነት ያለው ነገር ለህዝባችን እንደምናሳይ እኔ ተስፋ አለኝ ለዛደስ ይላል ምንድን ነው ህዝቡ ከብሔራዊ ቡድኑ ከሁለት ዓመት በኋላ ያገኛል የምታስበው? ህዝቡማ አሁን አሁንም ቢሆን አፍሪካ ዋንጫ ላይ ይፈልጋል እንዶ ግዜ ወደፊት ይፈልጋል ከቻልና አፍሪካ ዋንጫ ለማለፍ እኛ አላማችን የኛ የፌደሬሽኑ አላማ የኛ አላማ ጠንካራ እና መጋቢ ብሔራዊ ቡድኖችን መፍጠር በየድሜርከኑ በየድሜርከኑ ማይፈራርሱ ማይፈራርሱ ራሱ አንደር 17 ተጨብጨቦለት ከሴካፋ ሁለተኛ ወጣ ተብሎ ነጋታ ከዚህ በፊት ግብጽን አሸነፈ ተብሎ የነበረ አንደር 17 የለም እንዳለ አይታወቅም ይዞ ማቆየት አንችልምኛ በእንደዚህ አይነት ሁኔታ ልጆች እንደም ወደ ሌላ ነገር ነው የሚሄዱት ለታመጣቸው አችልም ስለዚህ እኛ ማይፈራርሱ ራሱ በዲሜር ከነም በበሄራው ደረጃ ሊጫወቱ የሚችሉ ብሔራዊ ቡድኖችን ማዘጋጀትና እስከላይ ድረስ የሚተካካ ተመጋጋቢ ብሔራዊ ቡድኖችን ፈጥሮ በአፍሪቃም በአለምም ጠንካራ ብሔራዊ ቡድን መፍጠር በጣም እናመሰግናለን የኢትዮጵያ የእግር ኳስ ፌዴሬሽን የስራ አስፈጻሚ አባል ና የቴክኒክ ኮሚቴ ዳይሬክተር የካፍን ኢንስትራክተር ኢትዮጵያን ከ31 አመት በኋላ ወደ አፍሪካ ዋንጫ ስትሄድ አገሪቱ ወደ ውድድሩ ስትገባ በአሰልጣኝነት ቡድኑን የመራው አሰልጣኝ ሰውነት ቢሻው ና በአመለሸጋነቱ የሚታወቀው በጊዮርጊስ በደደቢት በዋንኛነት በሐዋሳ ከነማ እግር ኳስ ቡድኖች በመጫወት የሚታወቀው በአሁኑ ጊዜ ደግሞ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ የሆነው ሞልጌታ ምህረት ሁለቱም ማን ከማን ከመሳይ ጋር በተሰኘው የኢቢኤስ ፕሮግራም ላይ ተገኝተው እንግዳችን ስለሆኑ ከልብ እናመሰግናለን መልካም ውጤት እድል እንዲገጥማችሁም እንመኛለንበጣም